እንዲህ ትኩስ ትኩሱ ሲወጣ የሚያምር ሲበሉት የሚስማማ ከ95% በላይ ከጤፍ የተሰራ ትዝታ እንጀራ። አይኑ ያየ በንጽህና የሚጋገረው ትዝታ እንጀራ የብዙ ቤተሰቦች ምርጫ ነው። ኦቶዋ ካናዳ ላይ የተጋገረ የሚቀርበው ትዝታ እንጀራ ተወዳጅ ሆኖ ለአመታት የዘለቀ ተፈጥሯዊ ይዘቱን ቀምሰው የወደዱት ደንበኞች ምስክር ናቸው። This is the place to be. It's a dark era. Wick-mick-mick-a! የተለያየ ዝግጅት ታለቦት እንግዲያውስ ትዝታ እንጀራን ያነጋግሩ። ሁሌም ፍሬሽ ትኩስ ከስተመር መርጦ አይቶ የሚገዛው ነው። እና ትዝታ ነኝ ለደንበኞቻችን ከ ድሮም ጀምሮ አብራችሁን ላላችሁ ከስተመሮቼ በጣም አመሰግናችኋለሁ። አዲስም ከስተመሮች ይቀበላለሁ። በማንኛውም ሰዓት ድግስ ካላችሁ ወደ እኔ ኑ። በትዝታ ቤከሪ የአገሮትን የጤፍ ዱቄት ያገኛሉ። ጤፍም ይፈጫል። የተለያዩ ቅመማ ቅመሞችንም ያገኛሉ። ትዝታ ጤፍን ከፈለጉ በቶሮንቶ ልዩ ልዩ ሱቆች ያገኙታል። ለጤናው ካሰቡ ትዝታ እንጀራን ይመጣል።